ሰላም፣ እንዴት አደራችሁ? እንዴት ናችሁ? ነው ቁርስ እንስራ። በጣም ቆንጆ ለጤና ተስማሚ የሆነ ቁርስ ነው የምንሰራ። ከዚህ ጋር ስፒንች አለ፣ ቆራርጭ የሆነ ስፒንች፣ ቅጠሉን፣ ሽንኩርት፣ ትንንሽየዋ የድሮ የአገር ቤቷ ሻለት የሚሉት ከዚህ ሀገር ሁለት ነው የተጠቀምኩኝ። ከዛ ድስት እዚህ ጋር ጥጃለሁ። እንደምታዩት ይኸው ድስት አለ። ድስቱ አይዝም፣ ግን ትንሽዬ ዘይት እጠቀማለሁ ሳይበዛ ለቴስቱ እና ለከለሩ እንዲያሳምርልን ማለት ነው። እዚህ ጋር ሳህን አለ። ወደዚህ ወደ ሳህኑ ይሄን የከተፍኩትን ገለብጠዋለሁ ወደ ትልቅ ሳህን። ከዛ አንድ አፕል አለ ልጨዋለሁ፣ እንደዚህ አይነት ማለት ነው። አረንጓዴው ነው። በዚህ በመፈቅፈቂያው ፈቀፍቀውና መክተፍ ትችላላችሁ፣ ግን በጣም ቴስቱ ጥሩ ይሁንና ለስላሳ ይሆንልናል ስንፈቀፍቀው ማለት ነው። ለዛ ነው የምፈቀፍቀው። እናንተ ታምሳፕ፣ ሼር፣ ኮፒ ሊንክ አድርጉ፣ እኔ እንትኑን አፕሉን እስከምፈቀፍቅ ማለት ነው። ይኸውላችሁ ፈቀፈቅኩት፣ ከዚሁ ከሳህኑ ነው ከጣውላው። ከዛ ከመክተፊያ ጣውላው ጁስ ስላለው ጁሱ ሁሉ እዚህ እንዲሆን ስለፈለግኩኝ ከዚህ ጋር ፈቀፈቅኩት ማለት ነው። ውሃ ነገር ጁስ አለው የተፈጥሮ፣ እሱን ጣፋጭም ስለሆነ ቆንጆ ነው። ከዛ አንድ የምጠቀመው ቺዝ ነው። ይሄን መተው ትችላላችሁ፣ እኔ ስለፈለግኩ ነው ዛሬ በእጄ ሙሉ። እናንተ የምትፈልጉትን ያህል መጠቀም ትችላላችሁ። ከዛችን ቀልቀል እናደርጋለን ትንሽ። ሌላው ዋናው ምግብ የምንሰራው ለሰውነታችን ጠቃሚ የሆነው ደግሞ አንደኛው ሊመጣ ነው። እኔ ዛሬ ስለፈለግኩ ነው እንጂ ይሄን ግዴታ አይደለም ቺዙ። አንዳንዴ ለሰውነታችን ያስፈልጋል፣ ሁሌ ደረቅ ደረቅ እየተመገብንና። ከዛ ይሄ እዚህ ጋር ምን አለ መሰላችሁ፣ ፈጭቼ በባለፈው ስላሳየኋችሁ ነው። ከዚህ ያለው ላላ ብሎ የተቀቀለ አይብ እና እንቁላል ነው፣ የተመታ እንቁላል። የምትፈልጉትን ያህል መጠቀም ትችላላችሁ እናንተ። ይሄውላችሁ ይሄን ይመስላል። ይሄ በጣም ብዙ ብዙ ጥቅም ያለው ነው ለሰውነታችን። እዚህ ውስጥ ያለው ንጥረ ነገሮች በጣም አሪፍ ናቸው። አሁን እዛ ጋር ምድጃችን እንሄዳለን። ኦኬ፣ አንድ አይነት እንዲሆንልን እዚህ ጋር በማንኪያው በአንድ አይነት ጎድጎድ ባለ ማንኪያ እንደዚህ ሰፍረን እናስቀምጣለን ማለት ነው። ይሄው ምድጃው ዘይቱ ለመካከው እንዳይንጠባጠብብን ቀረብ ወፍራም ቀጭን ስልስ አድርጋችሁ መስራት ትችላላችሁ። ከዚህ ጋር ከፈለጋችሁ የምትፈልጉትን ዱቄት መጠቀም ይቻላል። እኔ ግን ስኳር ላለብን ሰዎች፣ ለተለያየ ዳቦ መብላት የማንችል በጤና ምክንያት ይሄ ለዛ በጣም አንደኛ የሆነ ምግብ ነው። ከድኛ በስለዋለሁ፣ በሁለቱም በኩል ቶሎ እንዲበስልልን ማለት ነው። እንጠብቀው ይብሳል። በአዘር ሳይዱን ከርብተን እናበስለው። አሁን ደግሞ ይመስላል በደንብ በትክክል እንዲበስል። አሁንም ከድነው አለው ይብሳል። ይኸው በሰለልን። አሁንም ሌላኛውን እናስቀምጣለን። እንደዚህ እያረኩ ጋግረዋለሁ ሁሉንም ማለት ነው። ምን እየበላሽ ነው? ቁርስ እየሰራሁ አይደል? ይሄ ስናክ አይደለም ሰው making delicious and healthy course and you never have a breakfast why you have it today snack okay so activi yesarraw no lela turu course alle kedagn nasqamtu course tasartu alleqa yewlachu ihe baatkiltu yetesarraw no betam arif no ihenya demo le lijochhe አትክልት የለለው እንዲሁ ዝም ብሎ ነው ያደረኩላቸው። አትክልቱን ይጠቀማሉ፣ ግን ሽንኩርት ስለማትበላት እህትና ለእሷ ብዬ ሽንኩርት የለለው አትክልትም የለለው እንዲሁ ዝም ብዬ ሰራሁላቸው ማለት ነው። እና ይሄን ይመስላል የኛ ቁርስ። እዚህ ጋር ምንም ነገር አያስፈልገውም። ከዚህ ከፈለጉ ሜቢ እንትኑ ማር መጠቀም ይችላሉ፣ ግን ቺዝ እንደዛኛው እንዳያችሁት ስለተጠቀምኩኝ ምንም ነገር አያስፈልገውም። ግን እንፈልጋለን ካላችሁ ማንኛውንም ሶስ ወይም ማር ወይም ቅቤ
መጠቀም ትችላላችሁ። የልጆችን በቅቤ ነው የሰራሁት። ኬሪ ጎልድ የሚለው የሳር በልት የታለቡ ከብቶች ቅቤ ነው የተጠቀምኩ ለነሱ። እዚህ ከቤታችን አዋቂ ቅቤ የሚበላ ስለሌለ ለእኛ ለአዋቂ በዘይቱ ለነሱ በቅቤው በለስታ ወይም በገበታ ቅቤ ነው የተጠቀምኩኝ ለነሱ። በጣም አሪፍ ነው። ምንም ነገር አያስፈልገውም። በጣም በተለይ ይሄ ሽንኩርቱ፣ አትክልቱ ልዩ ነው። ቴስቱ አያስፈልገውም ማለት ነው። እና ይህን ይመስላል። ሰላም ሁኑልኝ። እወዳችኋለሁ፣ አክብራችኋለሁ። በሰላም እንገናኝ። ባይ